የሚገርሙ ነገሮች እየተነሱ ነው እንግዲህ አሁን እንደሰማችሁት አደራ አስረካቢውም አደራ ተረካቢውም ድርሻቸው መወጣት አለባቸው አደራ ተረካቢው ተተኪው ተረኛው ትውልድ ከአባቶች እግር ስር ቁጭ ብሎ ማየት አለበት ዋኖቻችሁን አስቡ የህይወታቸውን ፍሬ ተከተሉ ነው ኑሩ ነው ተግብሩ ነው እሱን ምስክር እንዲሆኑ የተሰጡንን ምሳሌ የሚሆኑን ከፊታችን ያሉትን እንድንመስላቸው ነው እንግዲህ የብራውያን አንዱ ፓስተር የጠቀሰልን እና አባቶቻችን የእምነት ቀዳሚዎቻችን ተንቀሳቃሽ ትምህርት ቤቶቻችን ናቸው ትምህርት ቤት ውሳን ገባ ምንማርባቸው ውስጣችን ላይ ያለው ራእይ ውስጣችን ላይ ያለው ጸጋ እግዚአብሔር በኛም ዘመን ሊፈጽመው ያለው አደራ በሚጠበቀው በሚፈለገው መጠን በተሰጠን መጠን አካል እንዲለብስ ለእኛ የተሰጡን ትምህርት ቤቶች ናቸው ትውልዱ ሚስ ሊያደርጋቸው አይገባም አባት የሌለው ወላጅ የሌለው አሳዳጊ የሌለው አስተማሪ የሌለው መካሪ የሌለው አቅጣጫ የሚያሳይ የሌለው መሆን የለብንም ከአባቶች ስር መሆን አለብን ከቤተ ክርስቲያን ስር መሆን አለብን ከተላላቆች ስር መሆን አለብን መጠየቅ አለብን መማማር አለብን ፓስተር ጠረናቸው ብሏል ጠረናቸው ተግባራቸው ቁጣቸው ጸሎታቸው ባርኮታቸው ለእግዚአብሔር ያላቸው ኮሚትመንት እሱ ትልቅ ትምህርት ቤት ነው ከአባቶች ስር ቢወቅሱንም ቢቆነጥጡንም ጅራፍ ቢያነሱም ለመልካም ሆነልኝ ያደል የሚለው ዳዊት አደራ አስረካቢዎች ደግሞ ልጆችን ማቅረብ ያስፈልጋል ማመን ያስፈልጋል እንደ አንድ አደራ እንደተሰጠው አደራ አስረካቢ በጥንቃቄ መምረጥ ያስፈል እግዚአብሔር ያልወከላቸውን ሰዎች መወከል የለብንም ኪሏቸውን አይተን ወረቀታቸውን አይተን ቅልጥፍናቸውን አይተን ዳዊት እስኪመጣ ድረስ እግዚአብሔርን መስማት በጥንቃቄ ማሰብ አለብን ልጆ አንድ የገጠምኩት ግጥም ነበር እግዚአብሔር ሀሳቡ ወደ እኔ ሲመጣ እሰይ ኤልያብን ለሹመት ወጣ ሳሙኤልም ቀንዱን ሊቀባው ሲያነሳ እግዚአብሔር ተው አለው ዳዊት እስኪመጣ ዳዊቶች የእናንተ ተተኪዎች እስኪመጡ ድረስ መጠበቅ ያስፈልጋል እግዚአብሔርን ደጋግሞ መጠየቅ ያስፈልጋል ደግሞም አተን መጨነቅ የለብንም እኛ በተወሰደን ጊዜ ቤተክርስቲያን ቢሮ ፖለቲካው ድርጅቱ የንግድ ግራ መጋባት የለብንም ሰው ጠፍቶ መጨነቅ መደናገጥ የለብንም በዛ አጋጣሚ ማይሆን ሰው መጥቶ እኛ የደከምንበት ወንጌል እኛ ያፈራ ነው ያመጣ ነው ውጤት ወደኋላ መመለስ የለበትም ይሄ በጣም ሲሪየስ ጉዳይ ነው በዚህ በባህል አደራነት ፕሮግራም የአደራ አስረካቢ እና የተተኪ ጉዳይ ከቅብብሎሽ መጽሐፍ እየተቆረሰ ለእኛ እየደረሰ ይገኛል መጋቢ ታዴ ከልምዱ ካየው ከታዘበው ካነበበው ከተማረው በመጽሐፉ ያሰፈረልንን በዚህ የሚዲያ አማራጭ ወደ እኛ እያጋራን ይገኛል በጥንቃቄ እንድትሰሙን የአክብሮት ግብዣዬ ነው እና የመጨረሻ አደራ ተረካቢው ወይም የአባቶች ምንድን ነው ነው መጽሐፉ ውስጥ ኦልሞስት የብሉ ክዳኑንም ደ ስትመለከት አዲስ ክዳን ስቲል ደ ስትመለከት አስተላልፈዋል ባይኒ ሚንስ አስተላልፈዋል ለምሳሌ ብዙ ውረኞች አሉ ብዙ አስተማሪዎች አሉ የሚያስተምሩትን ዲስፕሊን ውስጥ ሆኖ አይጽፉትም አይጽፉት ብዙ አስተማሪ ድንቃ አስተማሪዎች የሉም አሁን አዲስ አበባ ውስጥ ግን አይጽፉ ውጭ ብሎ አይጽፉ ስለዚህ አባቶች ምንድን ነው ያደረጉት ኦሬዲ እግዚአብሔር ምራሱ ሄ ተመልከት እስኪምጻፉ ድስስት ጻፍ ይላል ሙሴን ጻፍ አለው ሐዋርያትን ጻፉ አላቸው አይደል ዮሐንስ ራእይ ላይ ሄደ ስትመልክት ጻፍ ይላል ስለዚህ አባቶች ምንድን ነው ያደረጉት አደራውን በነሱ ሁኔታ በዘመናቸው ሁኔታ በዘመናቸው የውቀት ደረጃ እና በነሱ የጥንካሬ ደረጃ አደራዎችን አስተላልፈዋል። በሶስት መንገድ ያስተላለፉ አይነት ነገር አድርጌ ያቅርብ አንደኛው በጽሁፍ ነው ያስተላልፉት ዛሬ እኛ እግዚአብሔር ቃል ብለን በእጃችን የምንይዘው እነዚህ አባቶች ያስተላልፉ ባይኖር ይሄ መጽሐፍ የእውነት ክርስትና ምን ሊሆን ይችላል የእውነት እኮ ነው መጽሐፍ ቅዱስን ባይተካም ጽሁፎች እንደዚህ አይነት ጽሁፎች መምጣት አለባቸው እነዚህ አይነት ጽሁፎች በቃ ቅልጭብ ብሎ ለሚያስተምርም ሰው ለምናገርም ሰው መምጣት መቻል አለበት ስለዚህ መጽሐፍትን እንደምናውቀው በጊዜ ነው የጻፉት ጳውሎስ አንዳንድ ጽሁፎቹን ሄደ ተመልከት ለሰላምታ የጻፋቸው ትምህርቶች ናቸው አደላሁ እና እኛ ምንድን አበረታታለ ብዙ ጸሀፊዎች ያስፈልጋሉ እዚ የተነሳን እነዚህ አባቶች በጽሁፍ አስተላልፉ ቀጥሎ በንግርት ደግሞ ያስተላለፉ አባቶች አሉ እኔ ንግርት ወዳሉ አሁን አንተ ስትናገር ደስ ለኛል ስለዚህ አባቶች ልጆቻቸውን ቁጭ አድርጎ መንገር አለባቸው መንገር አለ ማውራት አለባቸው እግዚአብሔር እንዴት እንደጠራቸው እግዚአብሔር እንዴት በህይወታቸው እንደሰራ ለልጆቻቸው ማውራት አለባቸው ይሰማሉ እውነት ነው ሲያድጉ ይሄዱበታል የአባታችን አምላክ ብሎ ይጠሩታል እግዚአብሔር ስለዚህ በንግርታዊ ነገር ደግሞ የተላለፉ ለምሳሌ መጽሐፍ ጋር ብንሄድ ብዙ ነው ጌዲዮን ተነስቶ እኮ እግዚአብሔርን ሲጸራ ያለው አንድ ነገር ነው ይነግሩን የነበረው ታምራት ወዴት ነው ያለ አባቶች ይነግሩን የነበሩ ታምራት ወዴት አለ ባህር ከፈለ ብሎ ያሉን የት አለ ነገሩን በንግርት ነው ይሰሙ የቆሬ ልጆች ዝማሬ ላይም ነገሩን ዝናህን ነገሩን ለአባቶች እንዴት አርጎ አባቶች እንዴት አርጎ እንደባረካቸው እንዴት አድርጎ ፈተናዎችን እንዳለፉ እንዴት በትዳር ውስጥ ያለውን ቻለኝ ተቋቁሞ እንደኖሩ ለጆቻቸው ማስረዳት አለባቸው ቸርች ውስጥ እንዲህ አይነት ቦታ መኖር አለበት እንደው ድሮ አደርግ ነበረ ቀደምት አባቶች ቁጭሉና ያወሩ ነበር የቀደመውን ሲጀምሮ የነበረውን ታሪክ ያወሩ ነበር ጣፋጭ ነው አሁን እኔ ቤት ውስጥ ከልጆች ጋር ሳወራ የግል ህይወታችንን ስንመሰክርላቸው ሁሌ ይደንቃቸዋል ስለዚህ አባቶች በንግርታዊ ነገሮችን አደራውን ኤርሊ ማሰላለፍ አለባቸው ልጆች ይሄንን ቁጭ ብሎ ለመስማት ሁልጊዜ መናፈቅ አለባቸው ሌላው ሁሉ ጊዜ ደግሞ ሀላፍነት ወሬድ አንስተናል ሀላፍነቶችን በመስጠት እኔ በህይወቲ በምን ትደሰታለ ካልከኝ ዝ በህይወቲ በነዚህ ሰላሳ ዓመታት ባገኘውት እድል ሁሉ ከለር የሌላቸው ልጆች ወደ መድረክ ማምጣል ይገርማል ይወጣሉ ሰው ማያያቸው ማያያቸው ታዋቂ ያልሆኑ አሁን ብዬ ኮንፍራንስ ምንድ ነው የምፈለገው ታዋቂ አንድ የወጡ ሰዎች የተሳሉ ሰዎች ነው ማን ነው ከለር የሌላቸውን የሚያወጡ አሁን የሚደነቁት በአለም ላይ እኮ በጣም ፕሮፌሽን የሆኑ እግር ኳስ ተጫዋቾችን መግዛት እስኮመን ነው ማፍራት ሳይሆንመግዛትመግዛትቸርችምእንደዛነውወደ ጊዜአሰልጥኖ አስተምሮ ኮትኩቶ ማውጣት ማውጣት እውነት አደለም ነገር የምንፈስ ቅዱስ አለ ቃሉ አለ መካሪ አባቶች አሉ የቤተ ክዳን አለ እግዚአብሔር መንፈስ አለ እንዴ ቤተ ክርስቲያን አሁን ማስታወቂያ እኮ የለጠፈች ነው መጋቢ መጋቢ ብዙ ህዝብ ያላት ቸርች ሀያ ሰላሳ ዓመት ኖረች ቸርች እረኛ ታ ምን አይነት ምክነት ነው ይሄ ከባድ ነገር ነው እና እንደው ፓስተር የአፋ ይጥፋ ደቡብ ውስጥ አንድ ትልቅ ኮንፈረንስ ላይ አገልጋይ ከሩቅ ይጠራል ይጠራል ሲያገለግል ሰውየው ለጉባኤው የሚሆን ነገር ማቅረብ አልቻለም ውስጥ ላይ ያለው ተበሳጭቷል እዛ ወጣና አንድ ጥያቄ ጠየቀ ጉባኤውን ማለት ነው ቤት ውስጥ የጠፋ ንቃ የቤት ውስጥ ሰራተኛ ነው ወይስ እንግዳ ነው የሚያቀው ጠየቀ ጉባኤው የቤት ውስጥ ሰራተኛ ነው አለ የእናንተን ችግር እኔ ነ ይማቀው አሁን የጠራቸው ስለዚህ በማስታወቂያ የምንጠራቸው ያላሳደግ ናቸው ልክ የፈርዖንን ቤት ችግር አውቆ ያደገው ሙሴ ነው ዮሴፍንምሴእግዚአብሔር የሚጠቀመው እዛ ቤት ያንን አውድ ያንን ሁኔታ ያንን ችግር የሚያውቁትን እያስነሳ ነው ያላቸውን ያን ክህሎት ያን እውቀት ነው የሚጠቀመው አሳ አጥማጆችን ለምንድን ነው አንድ ሶስተኛ ይመረትነውእንት ካች ማድረግ እንዳለባቸው እንዴት ማጥመድ እንዳለባቸው በእግዚአብሔር መንግስት ውስጥ ያን ክህሎት ክህሎት ስላላ ነው ይጠቀም የነበረው እና ከነበሩበት ነገር ተነስቶ ነው አሁን እኔ በመሪነት ላይ ያላቸው በእረኝነት ላይ በፓስቶራል ሊደርሺፕ ውስጥ ያላችሁ ሰዎች እኔ የእውነት የአንዳንድ ጊዜ ማፈርም ምሳ መግባት ካለብን አመታት ቆይቶ እንዴት የምንዘራው ህያው ዘር ከሆን የምንዘራው ጤነኛ ዘር ከሆን የዘራ ነው በትውልዱ ላይ የዘራ ነው የእግዚአብሔር ቃል ከሆነ እንዴት ነው የማይበቅለው እንዴት ነው ማስታወቂያ ሌላ ያደገች የምትመስል ቸርች ላይ ማስታወቂያ ሂዶ የምትነገረው ንባካቸው መጋቢ ስጹን ተብሎ ይሄ የሚሰረግ ነው ነገር አለ ስለዚህ አንዳንድ ጊዜ መንፈስ ቅዱስ አሳዝነናል ማለት ነው አብሮን እየሰራ አይደለም ማለት ሰው እየሰጠን አይደለም ማለት ስለዚህ ቤተክርስቲያን ማለት ደግሞ መርሃ ግብር አይደለም መንፈስ ነው ስለዚህ ለሀላፊነት የሚበቁ ሰዎች ሁሉ ጊዜ አሉ ለምሳሌ አንዳንዴ እኛ እንደምናስበው አይሆኑም በኑሮ ከፍ ያሉ አይደሉም ወይም ደግሞ የሚታይ ነገር የለም ግን እግዚአብሔር አብሯቸዋል እና አሁን ብዙ ቸርቾች ለምንድን ነው ሁሌ በተጋባዥ አገልጋይ የሞቱት ለምንድን ነው ከውስጣቸው አያላን የማይወጡት ወንጭፍ ወርዋሪ የማይወጡት መናፍስት የሚለዩ ልጆች የማይወጡ ለምንድን ነው የማይቀጥለው ብለ ስትመለከት አነኛ የሆኑ ሰዎች እስከ ኢዲም ልክ መኖር ይፈልጋሉ ለምንድ ነው የሚሆነው ሰላሳ ዓመት አገልግዬ ያለ አንዳንዶች ከነ ይልቅ የሚሮጡ ልጆች ከመጡ ዋይኖት ለምን አይሮጡ እና በጣም ጥንቃቄ ልናደርግ የሚገባው ሀላፊነት መስጠት መተካይ ለው ቼክ ማድረግ ስበኩ ማለት እና አንድ ቅርብ ጊዜ በትክክል ቦታውን ባለግሪ ዘወሰኑ ጠልዋ አልኳቸው እግዚአብሔር ፊት አይደለም ነገር መናፈስት ፊታቸው አይቆምም ነበር የሆነ ተቆ ነው ውስጣቸው ላይ ኃይል ነበር የእግዚአብሔር ክብር ነበር ግን የሆነ የሆነ ቦታ ነው ተፈትፎ ያሉት ወደዚህ እንዲመጡ የሚያደርግ ድፍረት የሚሰጥም አባታት አላገኙም እና እንደውም ከዚህ የተነሳ ነው የሚባዝኑት ስፔሻ እነዚህ የሰከኑ ቸርቾች ውስጥ የሚባዝኑ ብዙ ትውልድ የሚባክ ነው ዘመናቸው በከንቱም ጨርሱት እንዲህ አይነት አፕሮቾች እንዲህ አይነት አባታዊ ፊት አለመኖሩ እንደሆነ ነው የሚገነዘበው ማለት ነው የሚገርም ነው እና ከባህሩ እንጂ ከመጥበስያው አናጥመድ ነው አሁን እየተባለ ያለው ከምንጩ መንፈስ ቅዱስ ይሰጠናል በእግዚአብሔር ቃል ኮትኩተን ውስጣቸው ላይ ያለ ጸጋ አመዱን አራክፈን ወይም አተላውን አራክፈን ሳቱ እንዲቀጣጠል እያደረገን ለቤተ ክርስቲያን መታነጽ የተሰጡ ጸጋዎች ሁሉ መሪነት በሉ ሌላኛው ምድራችንን ለማልማት የተሰጡ ነገሮች በሙሉ ተተኪ ይፈልጋሉ እና ተተኪን በማፍራት እግዚአብሔር እንዲባርከን መልካም ምኞታችን ነው መንገድ ልቀቁ አሳድጉ ሰላሳ ሰው የሚሰራውን ብቻችሁን አትስሩ እግዚአብሔር እናንተን ማሳረፍ የሚችለው ተተኪ ማፍራ ስችሉ ነው ካልሆነ በሽተኛ ትሆናላችሁ ትታመማላችሁ ተገፍትራችሁ ትወድቃላችሁ የማይሆን የክብር ሳይሆን የውርደት ፍጻሜ ይሆናል ተተኪ ብታፈሩ ግን ለእናንተ ሀብት ናቸው ጳውሎስ አክሊልና ክብር የምትሆኑኝ እንደሚለው ማለት ነው እና አስከትሎ ነው በዚህ ሲላስን በዚህ ጢሞቴዎስን እነ ቲቶን ተተኪ የግድ ክርስቶስ እግር በእግሩ እየተከተሉ የሚያገለግሉት እንደነበረ ሁሉ ብዙዎቹ ስኬታማ የሚባሉ ሰዎች እግራቸው ስር ላይ አለ ብቻችሁን ፀሐይ ጨረቃ ለመሆን አትሞክሩ ይሄ እግዚአብሔር ፈቃድ አለ የእናንተ ምርጫ ነው መጽሐፍ ቅዱሳዊም አይደለም ይሄንን ልምምድ ለቤተክርስቲያን አታውርሱ ቤተክርስቲያንን ድሃ ነው የምታደርጓት በጸጋ የበለጸጉ መንፈስ ቅዱስ የሚጠቀምባቸው በአንድ ዓመት የአስር ዓመት መስራት የሚችል ሰራዊት ማስነሳት እንጂ ብቻችንን መድከም የለብንም ይጎዳናል ለጤናም ጥሩ አይደለም በቂም ነገር ማቅረብ አንችልም ውጤቱም በጣም ሰፊና አስደሳች አይሆንም ፕላስ ደግሞ ስራ ይፈታሉ ግፊያ ይበዛል ውጥረት ይበዛል ስለሚፈልጉ አንዳንዶቹ ሀይል ይጠቀማሉ አንዳንዶቹ ትተው ይሄዳሉ መክሌታቸውን ይቀብራሉ ተተኪ መሆን ትልቅ ተጽዕኖ ፈጣሪ መሆን እየቻሉ ስለዚህ ይህንን ፕሮግራም አገር ውስጥም ከሀገር ውጭ ሆናችሁ በተለያዩ የሚዲያ አማራጮች የምትከታተሉን አደራ አስረካቢዎችም ተረካቢዎችም የደርሻችን እንድንወጣ ጠጋ እንድንል አደራ ተረካቢዎች ዝቅ እንድንል ትሁት እንድንሆን እንድንገዛ እንድንታዘዝ ቁንጥጫውም እንዲጣፍጠን ግሳጼው እንዲጣፍጠን እምቡር ብሎ እንደመሰለን መኖር አንድ ቀን ገደል እንድንወድቅ ምክንያት አውሬ እንዲበላን ምክንያት ሊሆን ይችላል ውስጣችን ላይ ያለው ጸጋ እንዲጨነግፍ እንዳንቀጥል ምክንያት ሊሆን ይችላል እና አደራ አስረካቢዎችም ደግሞ የኛው ማህፀን የወለዳቸው ልጆች ናቸውና መክሊቶቻችን ናቸውና አደራ የተሰጠን በነሱ ላይ ጭምር ነውና ታማኝ ባላደራ ለመሆን እነሱን ተተኪ ለማድረግ እናስጠጋቸው እንጫወት ፀጉራቸውን እንዳብስ ቡና አብረን እንጠጣ ወክ እናድርግ እናድንቃቸው አንድ እጃቸውን ይዘን በአንድ እጃችን እንቆንጥጣቸው የትም እንዳይሄዱ እንደ ባህል አደራ የድርሻችን እንወጣ ይሄ በመንግስት ቢሮ በቤተክርስቲያን በቤተሰብ ውስጥ በየቦታው ሊተገበር የሚገባው በጣም አስፈላጊ ነገር ነው እየተነሳ ያለው ፓስተር ታዴ በእውነት በድጋሚ እንግዳችን ስለሆንክ በጣም ደስተኛ ነኝ ወደ ሶስተኛው ጥያቄ እንሄዳለን ከአደራ ተረካቢዎች ወይም አደራ ተረካቢዎች ሊገነዘቡት ሊያውቁት የሚገባቸው መሰረታዊ ነገሮች ምንድን ናቸው እንግዲህ አሁን አንድ ውስጥ አንድ ትልቅ ቤዝ አለ መጽሐፉ ትምህርት ውስጥ ትላንትናን ይላል አባቶች እግዚአብሔር ያነሳል ደግሞ ዛሬን ይላል አሁን ያለው ትውልድ የሰው አማካ ድሜ 5ምሳ ሊሆን ይችላል በአጠቃላይ ይሄ ትውልድ የሚለው ነው አደራ ተረካቢ አሁን የጠየከኝ ሴንስቲቭ ነው ይሄ ትውልድ በጣም ትኩረት ሰጥቼ ጽፍ ያለው ኦሬዲ ከዚህ መጽሐፍ አብዛኛው ምዕራፍ እነሱ ነው የዛሬ ዛሬ ነው ነገንም ገና እናነሳለን እና አንድ ደራ ተረካቢ ትውልድ ትልቁ ውጤታማ ወይም ልገነዘበው የሚገባ ትልቅ ነገር የሚጀመረ ጅማሬው ላይ ነው ጅማሬው ላይ ነው መሰረቱ ላይ ነው ኦሬዲ ስናወራ መትናል ስለዚህ ሊያውቋቸው የሚገቡ አራት ነገሮች አሉ ብያንስቻሉ አንደኛ እግዚአብሔሪን ማወቅ አለበት መጾም አለባቸው እኔ ጆ ዙዋ እያለው ተገስጭ ያለው የተገሰስኩት ሌላ አድርጌ አይደለም ጾም አብዝተ ያህል ተብ እፈልገ ነበር አሁንም እፈልገ ነበረው የእግዚአብሔርን ክብር ማየት ጌታ ማየት ይፈልግ ነበር ጾም ነበረ እስቲ አዋሳም ትተችች ያለው ዝም ብሎ አዳራሽ ዘግቶ ይጸልያል ይይቅኩስ ምናምን አሉ እኔ ጌታ ኢየሱስ አይወጣ ምን ታደርጋለ በየሰፈሩ ብትዞር ምንድ ነው የምታደርገው ሀሜት ትርፌ ነው ምትመጠው እና እግዚአብሔርን ተክቶ መፈለግ እግዚአብሔርን አጥብቆ መፈለግ መጾ መጸለይ እግዚአብሔርን ቃል ያለ ማቋረጥ መንበብ መርጦ መስማት ስለዚህ አንዱ ረጅም የሚቀጥለው ሰላሳ አርባ አመት 5ምሳ ዓመት እንዲሄዱ የሚያስፈልገው እግዚአብሔርን ከማወቅ ሚጀምሩ ጥሩ ነው ሁለተኛ አንስተናል አባቶችን ማወቅ አለባቸው አባቶች ልኖሯቸው ይገባል ሐዋርያ ጳውሎስ ብዙ ሞግዚቶች አሏችሁ ይላል ግን አባቶች የሏችሁ ይላል በጣም ነው የሚደንቅ አሁን አሁን በኢትዮጵያ ቤተክርስቲያን ውስጥ ራሱ ሞግዚቶች አሉ ወይ እውነት እኮ ነው ምል ሞግዚቶች አሉ ወይ ስለዚህ ፈልገን ነው አባቶች እንኳን ባያውቁን አባት እንዲሆኑ ማድረግ አለብኝ ልባችን የሚያርፍባቸው በእኛ ሁኔታ ያሉት አባቶች በባሄራቸው ብዙ ነገር አንስተናል ስለዚህ አድራ ተረካቢ ትውልድ አባቶች ልኖራቸው አባቶችን ማወቅ መቻል አለባቸው እኔ ያስተማረኝ ሰው እንደዚህ እኔ የርኩትን አክል ሄዶ አገልግሎ ወይ ከአንድ ከተማ ወይ ላይ ሶስት ዓመት ያስተማረኝ ሰው ግን ሲሪስ ክርስቶስን በልቤ ተክሏል ያ ሰው ይገርመኛል በህይወቴ ዘመን አባቶችን ሊያውቁ ይገባል ሲሪየስሊ ማለት ነው እና አባቶች ከሌሏቸው እንዳልከው ቅድም አጭር ድሜ ይኖራቸዋል መስመራ ያገኙ ቦታ አያገኙም ሁሉ ነገር በአባቶች በኩል ነው የሚተላለፈ አባቶች ያስፈልጋቸዋል ሌላው አደራውን ማወቅ አለባቸው በእነሱ ሁኔታ ነው እንደየ ሁኔታ ነው አሁን ተመልከት እንግዲህ እንደ ሀገር መሪነት ተመልከት ራሱን የቻለ ዘመን አለ ዘመን ተሰጥቷል አሁን ያሉት ሰዎች አደል ያለፉት ምንድን ነው ያጠፉት ከነሱ ምን እንማራለን ማለት ቤተ ክርስቲያንም ኦሬዲ አሁን እንዲሆናለች አሁን ቤተ በጣም ብዙ ነገሮች ልቅ የመሰሉ ድልም የሚመስሉ ብዙ ነገሮች አሉ እና በዚህ መካከል አደራው ምንድን ነው ነው አደራ እግዚአብሔር አደራ ያለን አባቶች አደራ ያሉን ነገሮች ምንድን ለምሳሌ እኔ ጌታ የሱስ ክርስቶስ አደራ ያለኝ አስተምረውን ነው አስተማሪና ሰባኪ የሌላቸው ሰዎች አሉ አለኝ የእውነት ነው ነገ ሩቅ ላሉ አለኝ ሰው መጥራት አይችሉም አለኝ ቢጠሩም ሰዎች አይሄዱላቸውም አለኝ ስለዚህ የአስተምህሮ አደራ ነው እኔ ያለብኝ ብዙ አደራ ላይ ማለት እዚ የተነሳ በእነዚህ ሰላሳ ዓመት ላይ ብዙ ፎከሴ የማስተማር ነገር ላይ ሶስት ሁለት ልጅ ቁጭ አድርጌ ደህንነት ሳስተምር ትልቅ ጉባኤ እንደማገልገል ነው የሚሰማኝ በጣም አሴት አረጋለው ትሬኒንጎች ላይ መሪዎችን ሲያሰለጥን ሪሊም ደግሞ እግዚአብሔር ብዙ ነገር ስንሰራ አይቻል ለምሳሌ ጳውሎስ ሐዋርያቱ እንዲያሉኝ አለ ገላቴ አለ ቀኝ እጃቸውን ሰጡኝ ልና ድሆችን ግን እንዳትረሳ አደራ አሉኝ ይላል ምንድን አደራ ያሉ አደራው ምንድን ነው በአጠቃላይ በአዲስ ኪዳን አውድ ውስጥ አደራው በአራት ነገር ይከፈላል አንደኛው አስተምህሮት ነው አስተምህሮት ማለት ቅኝት ያለው አውድ ያለው መሰረት ያለው ዶክትሪን ያለው ደግሞ ከተሳሳቱ ልንሳሳት የምንችል ስተቶች የበዙበት ዘመን ውስጥ ነው ያሉት አሁን ዛሬ አደራ ተረካቢ ህዝብ የተሰጣቸው አንዳንድ ቱምቢ የሌላቸው እራሱ ሳይለወጡ ለመለወጥ የሚሞክሩ ሰዎች ያሉበትም ዘመን ነው ሳያውቁ ለማሳወቅ የሚሞክሩ ያሉበት ሰዎች ናቸው ስለዚህ አደራው አስተምህሮ ነው እንደየባህርያችን ማለት ነው እንደየምንሆን ሁለተኛው የመንፈስ ቅዱስ ስጦታ ነው መንፈስ ቅዱስ የቤተክርስቲያን ዋና ዋና ነው ዋና እረኛ መንፈስ ቅዱስ ነው ስለዚህ ቤተክርስቲያን ውስጥ አሁን እየተተወ ነው የመንፈስ ቅዱስ አሰራር ለዚህ ነው አንዳንድ ቸርቾች እኮ መጋቢ የሚያጡት ለዚህ ነው ከውስጣቸው እኮ ታዳጊ የማይነሳው እና መንፈስ ቅዱስን ሁል ጊዜ በጥንቃቄ ማየት የመንፈስ ቅዱስን ቦታ ሁልጊዜ ፎከስ ማድረግ አንድ ነገር ከማረጋቸው በፊት መጸለይ መንፈስ ቅዱስን መጠየቅ ምሪጥ መቀበል ምላርግ ማለት ብዙ አባቶች ጌታ የሱስ ክርስቶስ እንኳን መንፈስ ቅዱስ ይመራ ነበረ ሶስተኛው አደራ ብዬ ያልኩት መንጋው ነው መንጋው ነው ይሄ በጣም ብዙ ነገር ብዬ ያለው ለምሳሌ እንደ ሀገር መሪነትም ቢሆን አንድ የአገር መሪ እግዚአብሔር እኮ አምጥቶ ሲያስቀምጥ ህዝቡን አደራ ብሎ ነው በቃ ህዝብ ነው ምድሩንም አደለም መሬቱ ነው ህዝቡን ነው እና በእናንተ አገዛ ያለውን እግዚአብሔርን መንጋ ይላል አደል ጴጥሮስ በእናንተ አገዛ ያለውን እግዚአብሔርን መንጋ ይላል መንጋ ነው በጎች ናቸው ጠቦቶች ናቸው ግልገሎች ናቸው አስቸጋሪ ናቸው ባህርያቸው የማይመች ናቸው ቅብጥብጥ ናቸው ብዙ ችግር ያለባቸው ብዙ እስራት አለባቸው ናቸው የመንጋው ሬዴ ስትመለከተው አሁን በተለይ ብዙ የኑሮ ጫና ያለባቸው ናቸው በብዙ ህመም የሚመጡ ናቸው ምድርግ ላይ ቆመ ሁሉን ትንፍታት አይደለም ከመንፈስ ቅዱስ ጋር መሆን ይፈልጋል እና ጳውሎስ በጣም ደስ የሚል ነገር አለ በምን አሳነስኳችሁ አደለም ብለው ጳውሎስ ኤፌሶኖች በምና አንድ ቤተ ቤተክርስቲያን መሪዎቿን ነው የምትመስለው አደል ማነስ የለባቸው አደራ ተርካቢ ትውልድ ለዛ ለተረከበው ህዝብ ሙሉ ነገር ማቅረብ በጣም አስፈላጊ ነው ስለዚህ አሁንም አደራ አላቸዋለው ባለራ የሆናቸው ቸርች መሪዎች ናቸው በፓስተራልም በነቢያትም የምመራው ትልቁ የጌታ ኢየሱስ ክርስቶስ ሌጋሲ ሌጋሲ የመጀረሻ ስትንፋሱ በጎቼን ነው ያለው ግልገሎቼን ከምንም ነገር በፊት እንደውም እኔ ልንገሪ ቀደም ተባቶች አንስቻ ያለው ሳይበሉ ነው ያገለገሉት ምእመኑን መብያ መጠጫ መጠቀሚያ ማድረግ የለብንጭ አላደረጉ ስቲል ጌታ ኢየሱስ እኮ ሞተ ለመንጋው ለእኛ ነው እኮ የሞተው ያገለግል ነፍሱን ለብዙዎች ቤዛ ነው በጣም ቅኝቱ መስተካከል አለበት አንዳንድ ጊዜ ቅናቱ በጎ ሊሆን ይችላል ግን አሁን አሁን ሄዶ ሌላ የሆነ የሄደ ነው እና መንጋውን አደራ እላቸኋለሁ ይህንም መልእክት የምትሰሙ የእግዚአብሔር መንጋ በእናንተ ምክንያት እንዳይጎሳቀል በእናንተ ምክንያት ወደኋላ እንዳይመለስ በእናንተ ምክንያት እንዳይሰናከል በእናንተ ምክንያትም ከህይወት መንገድ ወጥቶ እንዳይጠፋ የእግዚአብሔርን መንጋ በአግባቡ እንዲጠብቁ ነው መጽሐፍ ውስጥ ያለው ሌላው አራተኛው አደራው ከማለት ተቋሙ ነው ቸርች ቦታ ድርጅት አሁን አዲስ አበባ ትላንትና ዛሬ አንድ ነው ለአንድ ቤተ ቤተክርስቲያን አሁን ቦታ ለማግኘት አሁን ቀላለው ትላንት እስኪ አይናቸው የበራ አባቶች እስኪ እንዴት ቦታ እንደያዙ ዛሬ ትውልድ መጥቶ እንዴት እንዳረፈበት ስለዚህ ይሄንንም እንደ ቀልድ ማየት አባቶች ተክሎ የሄዱትን ቦታ በትክክል እንሰራባቸው አንዳንድ ጊዜ አሁን አንዳንድ ነገሮች ደ ስትመለከተው ዝም ብሎ ታጥሮ ይቀመጣል የሚሰሩ ልጆች ደግሞ ቦታ ያጣሉ ስለዚህ ጌታ በረዳችሁ መጠን ቸርቾችን ስትተክሎ አገርም መሪዎች እኮ አሁን የሚጋደሉት የሚዋጉት ብዙ ጣውረድ የሚወርዱት እኮ የአገሪቷን ድንበር ለማክበር አይደል ስለዚህ ቤተክርስቲያንም ቦታ ያስፈልጋታል ድርጅታዊ ነገር ያስፈልጋታል ነገ የሚመጡ ልጆቻችን ማረፊያ ልኖራቸው ያስፈልጋል ፖዚቲቭሊ ማየት መቻል አለብን የሚታዩትም የማይታዩ ተማኞች እዛ ነው የሚመጡት የቅዱሳን ማረፊያ ነው ስለዚህ አንዱ አደራ ተብሎ የሚሰጣቸው ይሄ ነገር ነው እና ይሄንን ማወቅ መቻል አለባቸው አስተምህሮ ውስጥ ማለት ነው